ዋው! ለቀኝት ባንድ እንዴት ነው? ሰይፉ በኤቢኤስ ተጀምሯል። ምርጣችሁ ስለምትመለከቱን እንዲህ ደግሞ ስለተገናኘን እሱ ይክበር ይመስገን እናመሰግናለን። እንዴት ነው? ኢንጆይ ለማድረግ ዝግጁ? ዝግጁ? በነገራችን ላይ ሰሞኑን አንዱ ያው ከጓደኞቹ ጋር የተዝናና ምሽት ቦታ ነው እና ባለቤቱ ደወለች። ስደውል ያው ለጉራ ስፒከር ላይ አረገው ስልኩን። ሰማንታ እንጀራ ይዘና እሺ ብሎ ዘጋውና እንዴ ምንድነው ያለችው ሲሉት ጓደኞቹ እንብሉ ጥር ነው ኢንጆይ ዩ ናናን ያለች እንዴ ናናን ኢንጆይ ዩ ናና እንጀራ ይዘና ዋናው እሱ ነው ይዘለገባ ነው ዛሬ እንግዲህ ሰይፉ በኤቢኤስ አሪፍ አሪፍ የተለያዩ እንግዶችን ያዛርገናል እንደ ሳምንቱ ጥያቄና መልስ ዳይሬክተራችን አብርሃም ዛሬም ምን ያህል ኡነት ውሸት እኛ ማውቂ ይፈልጋል ዝግጁ ናችሁ ኳሽን ቀዩ አሁንም ይበራል እንዋሻለን እንዴ አንዋሽም እንዋሻለን እንዴ ግጥም ማርገን አንዋሽም ራሳችሁንና ከባቢያችሁን ምን ያህል ከኮሮና ነጻ ታደርጋላችሁ? ግጥም ማርገን እንዴ? ጥንቃቄ ላይ እንዴ ነው? ጥንቃቄ ላይ እኛ በደንብ እንዴት ይሄማ እንዴት ይጠየቃል? ግልጽ አይደል እንዴ? ራሳችንን ማካባቢያችንን ከኮሮና ሁሌ ማደር ምንድን ነው? ዋሸን እንዴ? አየህ ያቃላ ያቃል ያቃል ችግር አለ ማለት ነው ምንድነው ግን አረ የሞት ነው ጎበዝ ተንቀቀምበል እንዴ የራስና ያካባቢ ነገር ከተነሳ ምን ያህል አካባቢያችንስ ከቆሻሻ እንጠብቃለን ይሄ ግጥም አርገን ገልጸ ነው አረ ንጽህና ላይ ፐርፌክት ነን አይደል እንዴ አንዋሽም አዎ በትክክል አዎ ኦ እሺ እንዴት ነው? እኔን እንደ ቆሻሻ ቆጥሮ ነው እንዴ? አሁን ነው የገባኝ አየህ ከቀይ መብራት ውጪ የለውም ገብቷል ሌላ ካለር የለውም ምን ነው እጅ ለማንኛውም መንገድ ይሄን ሁሉ የሚያስወራን በባህር ማዶ በተለይ ሰው ሲዋሽ ላይት ብለን ነበር ባለፈው ሳምንት እና በየሳምንቱ ጠይቃችኋለሁ አለ ኮሮናም ላይ ነቃ እንድንል ነው እነቱን ለመናገር ተዘናክተናል አይደል አሁን ባለፈው ሳኒታይዘር ይዛችሁ ብዙ ነገር ነበራል አሁን ግን ትንሽ የተላመድ ነው የመጣ ይመስላል ከኮሮና ጋር ስለዚህ ጥንቃቄ ያስፈልጋል ለኛ ብቻ ሳይሆን አንድ ሰው ለመለወጥ መጀመሪያ ማመን አለበት አይደል ሁላችንም እየሞትን ስለሆነ ወይም እየታመምን ስለሆነ ነቃምበል የለቱ መልክቱ ነቃ ዛሬም እንደተለመደው አሪፍ አሪፍ ልዩ የመዝናኛ ዝግጅቶች እንደገሰናል በተለይ ሁሌ እንደምናደርገው ናዜ ያለ የዛሬውን ለየት የሚያደርገው ያቀራቢ ለውጥ ተደርጓል ናዜ ዜናን በቀልድ ቀጥሎ ይቀርባል ናዜ ዜናን በቀልድ ሰላም ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን የዜዜ ዜና ዜዶ ነው ዜናውን የማቀርብላችሁ ነው ዜዶ ሸበላ አሁን ከዜናዎቹ ጋር ምርጥ ጊዜ ናዜ በቀድሚያም ዜና ሰይፉም በከተማችን የሚገኙ ወደ 7 የሚጠጉ ሰይፉ የተባሉ ግለሰቦች ዛሬ ማለዳ ላይ መዘጋጃ ከባቢ የተቃውሞ ድምጻቸውን ሲያሰሙ ወለዋል ተባለም። ስማችን ጊዜው ያለፈበትና ከዘመኑም ጋር አብሮ የማይሄድ ነው ሲሉም የሰልፉ አስተባባሪ የሆኑት አቶ ሰይፉ ፋንታሁን ተናግረዋል። እና አዲሱ መጠሪያችሁ ማን እንዲሆን ትፈልጋላችሁ ተብሎ ከመዘጋጃ ቤቱ ለቀረበላቸው ጥያቄም ሁሉም በአንድ ድምጽ ገጀራ ነበር ያሉትም። ስለዚህም የሰይፉ ሾው ራሱ በቅርብ ቀን ገጀራ ሾው በሚል ይተካል ብለን እንጠብቃለን። ቶ አባስኩ ገባርኩ ናዜ ዜና ወንዶች ከወንዶች ይልቅ ሴቶች ረጅም እድሜ እንደሚኖሩ አንድ ጥናት አረጋገጠ። ጥናቱንም ማጠናሁት እኔ ራሴው ነኝ።
እስኪ ይህንን ፎቶ ተከታትለን እንመለስ። በእኛስ በኩል ተወካይ የለም እንዴ? ናዚ ዘይና በዘይማ ንቃት መርካሚያ ነሽ ነይነት ፈሃነ እንቅስቃሴዎች ሁሉ ዘይና ናቸው አይደል እንዴ? ዛሬ ነው መዘገብ አት ዌት ሰስ ዝ ቤቴ ገባሁና አዋጁ ሲለቀቅ ዜና መስማት ጀመርኩልኩኝና አርብልቅ አዲሱ ኮሮና አስደንግጦኝ ስቅቅ በሳኒታይዘር የሰውነት ተለቅለቅ የቦሌዋ ልጅ ነሽ ወይስ የፒያሳ እዛው እንዳትመጪ በሽታው ተረሳ ሁለቱም ኮሮና ተለግሷት እሷ ስንቱን አሳሳተ የሃነጣጠሷ ተው ይሄ ጉንፋን ነው አትበይ እንግድ የለም ተው ይሄ ሳይነስ ነው አትበይ እንግድ የለም ከአዲሱ ኮሮና ያመለጠ የለም ሀ የሰማሽ ነው አይደል ማኪያ ናዚ ዜና መዝናኛ በብዙ ተመልካቾች ዘንድ በጉጉት ሲጠበቅ የነበረው የኮሜዲያን ዘዶ ጠጅ ይመቸኛል ዜማ ሙሉ የኦዲዮ ስራ ተጠናቆ ያበቃ ቢሆንም ክሊፑን ለምን እንደማይሰራው ሲጠየቅ የለም የለም የስኳር ጠጅ እየጠጣሁማ ክሊፕ አልቀርጽም ባይሆንም ማሩ ከጎጃም እስኪመጣ ጥቂት እንታገስ ቢልም ክሊፑን ሰርቶ እንዳጠናቀቀና በቅርቡም ለህዝብ ጆሮ እንደሚቀርብ ስፖንሰር ያደረጉት አንዳንድ ጠጅ ቤቶች ሹክ ብለውናል። ልጁ ሲፈጥረው ለጧም ነው ሙዚቃውን ተጋባብዘን እንመለስ። እንደታይ እንደታይ ቆም እንደሚኒሊክ እንደሃበሻም የኩሩ ሰው ለክ እንደሹማ መንስ ደሞ እንዳለቀም ያረገኝ ጀመር ሰሞኑን በቃም እኔና ንቁስ ነገናኛ ሚያነግስ መጣ ወዴ ትገኛ ታጀ ይመቸኛል ታጀ ይመቸኛል ታጀ ይመቸኛል ታጀ ይመቸኛል ናዚ በመጨረሻም ዜና ፖሊስ በአዲስ አበባ ከተማ በቦሌ ክፍለ ከተማ በተለምዶ ቦሌ ሩዋንዳ ተብሎ በሚጠራው አካባቢም አንድ ለከፋ ወንጀል ተፈጸመም ይለናል ፖሊስ። ዳለሽ ያምራል በሚል ተልካሻ ምክንያት ተነሳስቶ ለከፋውን የፈጸመው ወጣትም ለፍርድ ይቀርባል ተብሎም ይጠበቃል። ባልደረባችን ከስፍራው እንዲህ ሲል አጠናቅሮታል። ሀገር አማን ነው ብለው ነበረ የቦሌ ቆነጃጅቶች ሚኒስከርታች ሆነ በስቶኪንግ ተሽቀርቀረው የወጡት ነገር ግን የታሰበው ቀረና ያልታሰበው የታቀደው ቀረና ያልታቀደው ሆነም። እናት ልጄ ኦቨርወታት መለስልኛለች በሚል የቦሌ እናትነት ተስፋ በጠብቃትም ልጄ ለከፋሲ ሳይሆና መንገድ ቀረች። ተበዳዩም እንዲህ ስትል በሰዓቱ የተፈጸመባትን ወንጀል በመሬት ታስታውሰዋለች። When I was to go on this race with my friend, somebody's coming. I don't know this person before this time. Niho! ፖሊስ እንግሊዘኛ ሶሪ ዳሪ ሶሪ ዳሪ ከጓደኛዬ ጋር ነበርኩኝ ወክ ያረግን ነበር ልጁ መጣ ሃይ ነገር አለኝ ዝም አልኩት። ጥቃቱን ከኋላ ነው ሰነዘረው ሰፋፋ ይለኛል ደነገጥኩ ሾክ አረገኝ ፌንት አረኩ ስነቃ ሆስፒታል ላይ በማለት በሰዓቱ የተፈጸመባትን አሰቃቂ ለከፋ ወንጀል በመሬት ታስታውሰዋለች። የተበዳዩዋ ቤተሰቦችም ልጆቻችንን ሚኒስከርት አናለብስም ወደ ቦሌ ክለቦችም በጭራሽ አንልክም ሲሉ በአንድ ድምፅ አቋማቸውን ገልጸዋል። በተያያዘ ዜናም በቦሌ አካባቢ የሚገኙ የክለብ ባለቤቶች ልጁን ለፍርድ እናቀርባለን በለከፋም ላይ ጥልቅ ተሐድሶም ይደረጋል ልጆቹ ግን ወደ አሳደጋቸው እናት ክለባቸው ይመለሱ ሲሉ በአንድ ድምፅ አቋማቸውን ገልጸዋል። ዜናውን ያቀረብኩላችሁ ዘዶ ሸበላው ነኝ። ሁሌም እንደምንላችሁ ክላስ ያለው በክላሱ ትራስ ያለው በትራሱ ምላስ ያለው በምላሱ ተመችቶ ትደር ይላል ዘዶ ራሱ። ከቀሪ የገጀራው ፕሮግራሞች ጋር መልካም ጊዜ ኢንጆይ ዩርና ፈላና ናዚ በሰይፉ ኤቢኤስ ሳቅ ጨዋታ ብቻ አይደለም በጽድቅ መንገድ ላይ ተለያዩ ወገኖች ተቸገረው ቆመዋልና ብዙ ደጋግ ኢትዮጵያውያኖች አሉ። ለወገን ደራሹ ወገን ነው። እስኪ የዚህን ሳምንት ቪዲዮ ደግሞ አይተን እንመለስ። እየምታዩኝ ወጣት አባውታ ይባላል በደረሰብኝ የሁለት ኩላሊት ጉዳት ምክንያት አዲስ አበባ ጽጌረዳ ሆስፒታል በሳምንት 3 ጊዜ ዳይሊሲስ ያደረኩ ስለምገኝ የቻላችሁትን
እርዳታ እንድታደርጉልኝ ስል በፈጣሪ ስም እጠይቃለሁ። ኢትዮጵያ ንግድ ባንክ 1-36-98-36-858 ሰላም የሰይፉ በኢቢኤስ ተመልካቾች እንዲሁም ወዲ ሀገራችን ህዝቦች እንዴት ከረማችሁ? ታዬ ነኝ። ያው እንደተለመደው ሌላ ደግሞ በጣም የሚያሳዝን ልብ የሚሰብር ነገር ይዤ መጥቼ የእናንተን እርዳታ ልጠይቃችሁ ነው። ወደ መነን አካባቢ ወረዳ 3 ነው የሚገኘው። እዚህ የምታያቸው ወንድሞቼ ቤተሰቦቻቸው በሰዓት ቃጠሎ ሞተውባቸው እነሱን ለማቋቋም ጥረት እያደረግን ነው። የዚህኛው ወንድሜ አጎት እኛው ሰውዬ ደግሞ የዚህኛው ልጅ አባት ናቸው። እንዲሁም የዚህኛው ልጅ ደግሞ ወንድሙ እዚህ ቦታ ላይ በሰዓት ቃጠሎ ሞተዋል። እንደምታዩት አካባቢው ሙሉ ለሙሉ ወድሟል። በሌሊት የተነሳ ሰዓት ነው ይሄንን ሁሉ ጥፋት ያደረሰው። የወረዳ 3 አመራሮችን ማመስገን ፈልጋለሁ። የጊዜያዊ የቀበሌ መጠለያ ቤት ተሰጥቷቸዋል። ፍራሽ አንዳንድ ነገርም እንዲሁ ያገዟቸውም ይገኙት። ግን እነዚህን ቤተሰቦች ማቋቋም በቋሚነት ስለሚያስፈልግ እቺን አካባቢ መልሰን ገንብተን ቤታቸውን መኖሪያቸውን እንዲያገኙ ማድረግ አለብን የሚል እምነት ስላለኝ ነው ዛሬ ይሄንን ፕሮግራም ወደ እናንተ ለማምጣት ያሰብኩት። ስለዚህ በተቻላችሁ አቅም በሙያ ሊሆን ይችላል ቤቱን መስራት የምትችሉ ከሆነ የኮንስትራክሽን ባለሙያዎች ወይም ድርጅቶች ተሆኑ ይችላላችሁ። አይ ገንዘቡን እኛ አዋጥተን ደግሞ እናንተ ስሩላችሁ ካላችሁ የምትችሉትን ያህል ገንዘብ እንድታዋጡና ይሄን ቤተሰብ ማቋቋም እንድችሉ ከሀዘናቸውም ከተሰበረውም ልባቸው መጠገን እንዲችል በእግዚአብሔር ስም በፈጣሪ ስም ልለምናችሁ የተለመደውን ትብብራችሁ እንድታደርጉልን ነው። እንግዲህ እዚህ ቦታ ላይ 2 ሰው ነው የሞተው። የወደመውም የሁለት ሰው ቤት ነው። አንደኛው ልጅ ማች ግን ከጎረቤት እናቱን የሚረዳ እናቱን የሚያግዝ ጎበዝ ልጅ ነው። እናቱን ጥሎ ነው ያረፈውና ለነዚህ 3 ሰዎች እናካፍለው ገዛ ነው የምንፈልገው። ግን የ3ቱንም የባንክ አካውንት መንገር ስለሚያስቸግርና ለእናንተም ለማያስ ስለሚከብድ እንደተለመደው ከዚህ በፊት እንደምናደርገው በእኔ አካውንትና በእኔ ስልክ እናደርግና የሚመጣውን ደግሞ እንዲሁ በፊት ለፊት መጥቼ አካፍላቸዋለሁ ማለት ነው። ሶ የኔ ስም ታዬ ወርቁ ነው ሙሉ ስሜ። የባንክ አካውንት ቁጥሬ በኢትዮጵያ ንግድ ባንክ 1-13-42-64-725 ነው። 1-13-42-64-725 ስልክ ቁጥሬ ደግሞ 0911-19-3876 ነው። 0911-19-3876 ነው። በማንኛውም ጊዜ ብትደውሉልኝ በአካልም ያላችሁ በመምጣት እችላለሁ። ቦታውንም አምጥቼ ማሳየት እችላለሁ። በፈጣሪ ስም እንድትረዱንና እነዚህን ልባቸው የተሰበረ ሰዎች ተባብረናቸው ሰው አለኝ አገር አለኝ ብለው ደስተኛ እንዲሆኑ መልሰው ደግሞ ሀዘናቸው ተጠግኖ ወደ ህይወታቸው እንዲገቡ ለማድረግ እንሞክር። ምናልባት ወንድሜ ትንሽ ነገር ቢላችሁ ለአንድ ደቂቃ ያህል ደግሞ ለሱ እድሉ ልስጠውና በዚህ እንጨርሳለን። ያው እንግዲህ እንደምታዩት እዛ ጋ አጎቴ የሚኖርበት ቦታ ላይ ነው። እሳቱን ለማጥፋት አልቻልንም። አንዱ እንደሜ ደግሞ ያጠፋ መጥቶ አጋጣሚ በኤሌክትሪክ አደጋ ህይወቱ አልፏል። እኔም እዚህ ጋር እንደምታዩ ቤቴ ነው። እዚህ ጋር ነበር የተኛሁት። በምን በተአምር ነው የተረፍኩት? በሰው ረብረብና በተአምር ቤተሰቦቼ ደከማባት አለኝ። እዚህ ጋር በተአምር ነው የተረፍኩት። በጣም አመሰግናለሁ። እንግዲህ ሰው እየተባረረ ባለበት ሰዓት መጨረሻ የእሳት አደጋ ብርጌዱን መጥቶ ሙሉ ለሙሉ እሳቱን መቆጣጠር ችሏል። ስለዚህ እነዚህን ሰዎች እንድንታደጋቸው ጥሬን በድጋሚ አቀርባለሁ። መልካም ፕሮግራም ይሁንላችሁ። ደግሞ እነዚህን ሰዎች አቋቁመን ቤቱም ተሰርቶላቸው ይሄው ብለን ለምስጋና ምንመጣ ይሆናል ብዬ አምናለሁ። እግዚአብሔር አክብርልኝ። አመሰግናለሁ። ቦታ የተካብለናል። ያሳዝናል። በነጋችን ላይ ብዙ ሰዎች በጽድቅ መንገድ ላይ ቀርበው በሰይፉ ኢቢኤስ ተመልካቾች ተቀይረዋልና ስለ ደግነታችሁ ስለምታደርጉት ሁሉ አሁንም ዝቅ ብዬ አመሰግናለሁ። በጣም አመሰግናለሁ። ሰይፉ ኢቢኤስ ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ይመለሳል። አሪፍ አሪፍ እንግዶች አሉ። እንዴት ነው የምንድን ነው መፋዘዝ ነቃ
አድራሻ ቁጥር 1 ፒያሳ ሲኒማን ፒር ፊል ለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊል ለፊት ክሎዝ ሲቲ የወንዶች አልባሳት